በከፍተኛ ጎርፍ እየተጠለቀለቀች ያለችው ሱዳን የዳሰው ግድብ ግንባታ የጎርፍ ተጽዕኖ አላሳደረብኝም ብላለች። የሱዳኑ የውሃና መስኖ ሚኒስትር ያሲር አባስ እንዳሉት በዘንድሮ ክረምት ኢትዮጵያ የሁለተኛውን ዙር የውሃ ሙሌት ብታካሂድም በዚህ ሳቢያ የደረሰብን የጎርፍ አደጋ የለም ብለዋል። ይልቁንም ከግድቡ የሚለቀቀውን የውሃ መጠን ወቅታዊ መረጃ ባለማግኘታችን በከፍተኛ ወጪ የቅድመ ጥንቃቄ ስራ ለመስራት ተገደናልን ብለዋል። እሳቸው ይህን ይበሉ እንጂ የኢትዮጵያ መንግስት ባለስልጣናት የውሃ መጠኑን በተመለከተ ወቅታዊ መረጃ እየላክን ነው በማለት ሲያስታውቁ ቆይቷል። አሁን ሱዳንን ያጠቃው ጎርፍ የሮዛሪና ማሮ ግድቦች ውሃን በመልቀቅ አደጋውን ለመቀነስ መቻሉን ሚኒስቴር አባስ ተናግረዋል። ሱዳንና ግብጽ የህዳሴው ግድብ ሁለተኛ ሙሌት የውሃ እጥረት ይፈጥርብናል በሚል ሲከሱ ቢቆዩም ግድቡ በተሞላበት በዚሁ ክረምት ሱዳን በከፍተኛ ጎርፍ ተጥለቅልቃለች። ሀገራቸው በክረምት ወቅት ከዚህ በፊት ከ70 እስከ 80 ሚሊዮን ዩኒክ ሜትር ውሃ ስታገኝ ብትቆይም ዘንድሮ ግን ከ120 እስከ 130 ኪዩቢክ ሜትር አሻቅቧል። የመንግስታቱ ድርጅት ቀድሞ ባወጣው ግምት በዘንድሮ ክረምት 70,000 ሱዳናውያን በጎርፍ ይፈናቀላሉ ብሎ ነበር። ባለፈው ተመሳሳይ ወቅትም 380,000 ሱዳናውያን በጎርፍ ጉዳት ደርሶባቸዋል ሲል ሮይተርስ ዘግቧል። በኢትዮጵያ ሰላም በትምህርት ሊሰጥ መሆኑ ተሰምቷል። ይህ የተሰማው ከሳይንስና ከፍተኛ ትምህርት ሚኒስቴር ሲሆን ሚኒስቴሩ እንዳለው የትምህርት አሰጣጥ ሂደቱ በአሁኑ ሰዓት በሙከራ ላይ ሲሆን የሚሰጠውም በተመረጡ ዩኒቨርሲቲዎች ነውም ተብሏል። ከተባበሩት መንግስታት ድርጅት የትምህርት የሳይንስና የባህል ተቋም ወይንም ዩኔስኮ ጋር በመሆን ትምህርቱን እንደሚሰጥ ያስታወቀው ሚኒስቴሩ በጎንደር፣ ዋቸሞ፣ አሶሳ፣ ሰመራ፣ ቡሌ ሆራና በደምቢዶሎ ዩኒቨርሲቲዎች የመጀመሪያ የሙከራ ትግበራ እንደሚደረግና በ2014 የትምህርት ዘመን በሁለተኛ ሴሚስተር ላይ ትምህርቱን መስጠት እንደሚጀምርም አስታውቋል። የሰላም ትምህርትን መስጠት ያስፈለገው አገሪቱ ያለችበት ነባራዊ ሁኔታ ከግምት በማስገባት እንደሆነ ለኢዜአ የገለጹት ሚኒስቴር ዴኤታው ዶክተር ሙሉ ነጋ ትምህርቱ ዩኒቨርሲቲዎች የሚስተዋሉ የሰላም እጦት ችግሮችን ለመፍታት ከፍተኛ ሚና አለው ብለዋል። የሳይንስና ከፍተኛ ትምህርት ሚኒስቴር እንዳለው በትላንትናው ዕለት በስርዓተ ትምህርቱ ዙሪያ ግምገማ እየተካሄደ ሲሆን በቀጣይ በሰላም ዙሪያ ምርምሮችን ለመስራትና የልህቀት ማዕከል ለመገንባት እንዳቀደም ጠቁሟል። ከ180 በላይ የሚሆኑ የምርምር ጽሁፎች አማርኛን ጨምሮ በተለያዩ 6 የአፍሪካ ቋንቋዎች ሊተረጎሙ ሆኖ ተሰምቷል። ከቴክኖሎጂና ኢኖቬሽን ኢንስቲትዩት ያገኘነው መረጃ እንደሚያመለክተው ከሆነ እነዚህ አፍሪካ ሪዝቭ የተባለ ፖርታል ላይ የሚገኙ 180 የምርምር ጽሁፎች ሳይንስን ከቅኝ ግዛት ማውጣት ፕሮጀክት አማካኝነት የሚተረጎሙ ሲሆን በበይነመረብ አማካኝነት ለሳይንሱ ዓለም በነጻ እንደሚቀርቡም ተገልጿል። በዋናነት ቋንቋዎቹ በዲጂታሉ ዓለም ውስጥ ቦታ እንዲኖራቸው በማድረግ ዘመኑ ካመጣው መገለል መታደግን ዓላማው ያደረገው ፕሮጀክቱ ትርጓሚዎቹን ተጠቅሞ የሰው ሰራሽ አስተውሎት ቀመሮችን በማሰልጠን የትርጓሚ ስራዎች እንዲሰሩ የማስቻል እቅድ እንዳለውም ተሰምቷል። በአውሮፓና ሰሜን አሜሪካን በሚገኙ መንግስታትና ግለሰቦች እንዲሁም በጉግል ኩባንያ ድጋፍ ከዓመት በፊት የተጀመረው ይህ ፕሮጀክት በሳይንስና ቴክኖሎጂ፣ ምህንድስናና ሂሳብ ትምህርቶች ውስጥ ያሉ በርካታ ጥናታዊ ጽሁፎችን ተርጉሞ እንደሚያቀርብም ሰምተናል። እየተከታተላችሁ የምትገኙት ከኤቢኤስ ቴሌቪዥን እየተላለፈላችሁ ያለውን አዲስ ነገር ነው። አጫጭር መረጃዎቻችን እንደቀጠሉ ናቸው። የአዲስ አበባ ከተማ አስተዳደር የትራንስፖርት ቢሮ በ2014 የበጀት ዓመት 57 ኪሎ ሜትር የብስክሌት መንገድ ግንባታ እንደሚያከናውን አስታውቋል። የትራንስፖርት ቢሮ የ2014 የበጀት ዓመቱን እቅድ ባስተዋወቀበት ወቅት በ2013 የበጀት ዓመት 32 ኪሎ ሜትር የነበረውን የብስክሌት መንገድ በ25 ኪሎ ሜትር እንደሚያሳድግና የእግረኛ መንገድ ግንባታን ከነበረበት 171 ወደ 271 ኪሎ ሜትር የማሳደግ ስራ እንደሚያከናውንም ገልጿል። በተጨማሪም ዓመታዊ ተሽከርካሪ የበካይ ጋዝ ልቀት መጠን ኢንስፔክሽንን የእርምጃ አወሳሰድ እንዲሁም ደግሞ የአሰራር ብሎም አተገባበር መመሪያ አዘጋጅቶ ተግባራዊ በማድረግ የተሽከርካሪ የበካይ ጋዝ ልቀት እንዲቀንስ እንደሚያደርግም አስታውቋል። በህዝብ ትራንስፖርት ተጓዦች መጠንንም በ2013 ከነበረበት 2.8 ሚሊዮን ወደ 3.2 ሚሊዮን የማሳደግ ውጥን እንዳለውም ከቢሮው የማህበራዊ ትስስር ገጽ የተገኘው መረጃ ያመለክታል። ኢትዮጵያ የሰው ዘር መገኛ እንደሆነች ከሚያሳዩ ጥናታዊ ቅርሶች ዋነኛው የሆነችው ሉሲ አሊያም ድንቅነሽ በዱባይ የ2020 የንግድ ኤክስፖ ለጎብኚዎች ለመቅረብ ዱባይ መግባቷ ተገልጿል። በኤክስፖ ላይ ለመሳተፍ ልዑካን ቡድናቸውን ይዘው ወደ ዱባይ ያቀኑት የንግድና ኢንዱስትሪ ሚኒስቴር ዴኤታው አምባሳደር ምስጋኑ አራጋ ሲሆኑ ኤክስፖ የኢትዮጵያ ኢንቨስትመንት አማራጭ ለዓለም የሚገለጽበት ይሆናል ተብሎም ተጠብቋል። የሉሲ አጽመ ቅርጽ በኤክስፖ እንዲገኝ የተደረገው ኢትዮጵያ የሰው ዘር መገኛ መሆኗን ለጎብኚዎች ለማሳወቅ
ቀጥብሎም ደግሞ ወደ አገር ቤት መጥተው ሌሎች የቱሪስት መዳረሻዎችን እንዲጎበኙ ለማድረግ በመታቀዱ ነው ተብሏል። ሉሲ ለሚቀጥሉ 6 ወራት ያለ በዱባይ የምትቆይ ሲሆን በሚሊዮኖች የሚቆጠሩ ጎብኚዎችም እንደሚመለከቷት ይተበቃል ሲል የንግድና ኢንዱስትሪ ሚኒስቴር በማህበራዊ የትስስር ገጹ ላይ አስፍሯል።